ابرت بانك يسپورت زعبا يكبر سبونسر نونا جيجارجنو من نامه سجنو سلام النات إن على النات يكوني تكبرات شو تمر كاتوش كي تي بي تلفزيون يساتوني سبورت زينان نهو أنوالم بطاني. إثيوبيانا غيني زاري مشيت بميرغوت يا أفريقيا وانج أمات أريا بورنو بتروت نساشين نسلاي مهونو ناسل تاني وبت وابات تناجرو. أصلًا يو غينين ماشين في مجمرة يجواتا إقداشن نوم بلوال. يجين أصلًا كابا ديوارا كإثيوبيا غاري من نادرجو جواتا تنك أكيد ميفل لكن دهنا قل سؤال. سمعني يردو كموركو كازابلانكا تكتيوم برجرسونال. በሰላሳ አራተኛው የአፍሪካ ዋንጫ ማጣሪያ ኢትዮጵያ በምድብ 4 መደልደሏ ይታወሳል። የዚህ ምድብ ሁሉም ሀገራት ተመሳሳይ 3 ነጥቦችን ይዘዋል። ኢትዮጵያ በግብ ልዩነት የምድቡ መሪ ላይ ተቀምጣለች። ሶስተኛና አራተኛ የምድብ ጨዋታዋን ደግሞ ከጊኒ ጋር ሞሮኮ ላይ የምታደርግ ይሆናል። ጊኒ ባለሜዳ የምትሆንበት የመጀመሪያው ማለትም የምድቡ ሶስተኛ ጨዋታ እዚህ ካዛብላንካ መሐመድ አምስተኛ ስቴዲየም የሚደረግ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ ከጊኒ ጋር በሚያደርጓቸው ሁለት ጨዋታዎች 6 ነጥቦችን ለመሰብሰብ ያንኳን ባይቻል 4 ነጥቦችን ያ ማለት አንድ ጨዋታን አሸንፈው አንድ ጨዋታን ባቻ ውጤት የማጠናቀቅ እቅድ ይዘው ነው የነገውን ጨዋታ በመጠባበቅ ላይ የሚገኙት። ከዚህ ሁለት ጨዋታ ብንችል የመጨረሻውን ነጥብ 6 ነጥብ ማሳካት ሁሉም ቡድን እንደሚፈልገው የኛም ፍላጎት በዛ ደረጃ ነው። ያ ይሳካል ወይ እሱም ነዳ ላይ የምናየው ነገር ነው። ያ ካልሆነ ደግሞ ምን መሆን አለበት የሚለው ነገር በየደረጃው አስቀምጣ መንቀሳቀስ ካንድ አሰልታ ወይም ካንድ ቡድን የሚተበቅ ነገር ነው። ስለዚህ እዚህ ስንመጣ ጥሩ የሚጫወት ቡድን ጥሩ ነጥብ ኮሌክት ለማድረግ የተዘጋጀ ቡድን እንዳለን ከመጀመሪያው ያየነው ነው። ባለፉት ሁለት ጨዋታዎች 3 ነጥብ አሳክተናል። ይሄ የሁሉም ቡድን አጋጣሚ ሆኖ ሁላችንም 3 ነጥብ ነው ያለን። ስለዚህ በቀጣይ በዚህ ውስጥ መቆየት ካለብን ይሄን ማሳካት አለብን። ከማጥቃት ጋር ተያይዞ እንግዲህ ያው ባንድ ጀምበር የሚቀረፍ ነገር አይደለም። በተቻለ መጠን ግን እንደ ቡድን በያዝነው መስመር ውስጥ እንደ ቡድን የጎል ድሎችን ክሬት ምናረግበትን መንገድ ለመፍጠር ያሰብን እሱን እየሰራን እየተነጋገርን ያለ ነው። የጊኒ ብሔራዊ ቡድን አሰልጣኝ ካባዲዋራ በበኩላቸው የኢትዮጵያ ብሔራዊ ቡድን በካሜሮን አፍሪካ ዋንጫ ያሳየውን የጨዋታ እንቅስቃሴ እንዲሁም ከሰሞኑ ደግሞ ያደረገውን ከሩዋንዳ ጋር የወዳጅነት ግጥሚያ ተመልክተናል፣ ለዚህም በበቂ ሁኔታ እንድንዘጋጅ አድርጎናል ሲሉ ነው ለብሔራዊ ቡድኑ ያነሰ ግምት እንደማይሰጡ ከጨዋታው በፊት በሰጡት አስተያየት የተናገሩት። Non, non, l'équipe d'Éthiopie, c'est une équipe que l'on respecte. On a même vu qu'ils ont... Tegat amiachin, yéitopi abirey budnen, inna kabralen. Bekir bgizye, yadar ragoutin, yodajinne chouatawch ashen fawal. Bet am, tatankak anno yeminne chouataw. Indeytinde mi chouatu dagmo, bemisil, aytanal. Budnu, adkatu yemmi chouat salohona, lazihim, tazagashtanal. Bemiddubu, kulna tibsalal lenim, lama ashen nef, inni chouatallen. C'est vraiment une équipe qu'on prend très au sérieux, qu'on a beaucoup... ኢትዮጵያ ከጊኒ ጋር የምታደርገው የመጀመሪያው ጨዋታ በሞሮኮ ሰዓት አቆጣጠር ምሽት 2:30 በኢትዮጵያውያን የሰዓት አቆጣጠር ደግሞ ከምሽቱ 5:30 ላይ የሚደረግ ይሆናል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ስመኘው ይርዳው ሞሮኮ ካዛብላንካ። የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ የምድብ 3ኛ ጨዋታውን ዛሬ ምሽት ከጊኒያቸው ጋር ያደርጋል። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ሞሮኮ ላይ ከሚደረጉት ሁለት ጨዋታዎች ከፍተኛውን ውጤት ለማምጣት ተዘጋጅተናል ብለዋል። አቡበከር ናስር፣ አስራት ቱንጆ፣ ዳዋ ሁቴሳ እና ሌሎችም ቆልፍ ተጫዋቾች ቢጎድሉብንም ባሉን ተጫዋቾች እናሸንፋለን ሲሉ ተናግሯል። ዋሊያው የመጨረሻ ልምምዱን በትናንትናው ዕለት አከናውኗል። ከኢቲቪ ጋር ቆይታ ያደረጉት ተጫዋቾች ለማሸነፍ ያላቸውን ሁሉ እንደሚሰጡ ገልጠዋል። ጊኒ ብሔራዊ ቡድን ያው እኔ ያለው ተጫውተን አናቅም፣ ግን ያው እንደ ሌሎቹ ብሔራዊ ቡድኖች ያው ከግብጽ ጋርም ከአይቨሪ ኮስት ጋርም ተጫውተናል። ያው ከነሱ እኩል ያለ ቲም ነው እና ያው በዛ ልክ ነው የምናየው እያስባለሁ። ብዙ መንገድ ተጉዘን የመጣ ነው። ያው የሀገራችንም ሰንደቅ ዓላማ ከፍ ለማድረግ ነው ያለው ነገር። እስካሁን ድረስ በጣም አሪፍ ነው። ሁሉም ተነሳሽነት
ተሞልቶ ነው እየሰራ ያለው ጌሙንም በጉጉት እየጠበቅን ያለ ነው ያው ውጤታማ እንሆናለን ብለን እናስባለን ለነሱ ያው የተለየ ትኩረት አናደርግም ምክንያቱም እንደሌላቱም ግን ያው ጨዋታው ወሳኝ ነው ቢያንስ እነሱም ይፈልጉታል እኛም እንፈልጋለን ስለዚህ ያው በአፍሪካ ዋንጫ ደግሞ ያው በለት የምታደርገው ፐርፎርማንስ ነው ወሳኙ ነገር ስለዚህ ለዛ ዝግጁ ነን ደጋፊ ሞር ደሞ አጠገባችን ቢኖር የተሻለ ደስ ይለን ነበር አሁን ደሞ ያንን ደጋፊ ከጎናችን እንዳላስበን ነው ለዚህ ጌም እየተጋጀን ያለነው ከመቱ 20 ሚሊዮን ህዝብ በላይን ወክለን እየመጣ ነው ስለዚህ በምንም አይነት ኦብስታክልስ ብንሆን ኤክስኪውዝ ይሆናል ብዬ አላስብም ምክንያቱም ያንን የሚያህል ህዝብ ይወከለ ሰው በመክንያቶች ወደ ኋላ እንቀራለን ብዬ ስለማንሰብ የምንችለውን ነገር ሰጥተን ያው ጥሩ ነገር ይዘን ለመመለስ ነው አሳባችን ጨዋታው ቀላል እንደማይሆን በ ክላስ ውስጥ ተነጋግረን ነው የመጣ ነው እና የተሻለ ነገር በመሙሉ ያው ሞር እኛ ላይ ነው ትኩረታችን እኛ አጫውት ነው ማስቀጠል የምንፈልገው የተጋጣሚውን ጠንካራን መሆን እንዳለ ሆኖ ግን ያው ብዙ ሞር ትኩረታችን እኛ ላይ ነው የቻለው ነገር ነው አርገ ለማሸነፍ ነው የምንወጣው በተቻለኛ አቅም ለአገሬም ባለነው ስታፍም ዙሪያ የተሻለ ውጤት ለማምጣት ጠንክረን እየሰራን ነውና ጥሩ ነገር እናመጣለን ብዬ ነው ማስበውለት ጨዋታው ከባድ ጨዋታ ነው ጠንካራ ጨዋታ ነው የሚገጥመን የጊኒ ብሔራዊ ቡድን ጥሩ ተጫዋቾች ስብስብ እንደሆነ እናቃለን እዛ ላይ ከሜዳችን ውጪ መጫወታችን ደግሞ ሌላ ጉዳት ነው ያም ቢሆን ግን እነሱም ደግሞ ከሜዳቸው ውጪ ነው የሚጫወቱት ይሄን ጨዋታ ማሸነፍ ከዚህ ጨዋታ ነጥብ መሰብሰብ በተከታታይ ወደ አፍሪካ ዋንጫ ለመግባት እናረጋጋውን ጉዞ ያሳምራል ስለዚህ ያው ማሸነፍን አቅደ ነው ወደ ሜዳ መንገበው ከፈጣሪ ጋር ይሳካል ብዬ አስባለሁ የፊት መስመራችን ላይ ያሉ በርካታ ልጆች የሉም ከኋላ አስራት የለም ከፊት ደግሞ አማኑኤል ዳዋና አቡበከር የሉም የነሱ አለመኖር ያው የራሱ እንትን አለው ያም ቢሆን ግን ጥሩ ሌሎች ተተኪ ልጆች ወጣትም ልምድ ያላቸውንም ልጆች ይዘናል እና በነበሩት አጭር ቀናቶች ውስጥ ትልቅ ተነሳሽነት ያየ ነው እንግዲህ ያንን የሚክስ ነገር ለመስራት የሚያስችል ቁመና ላይ እንዳሉ ነው የሚሰማኝ በተያያዘ ዜና ኢትዮጵያ በመትገኝበት ምድብ 4 የሚገኙ ሁሉም ሀገራት እኩል 3 ነጥብ ያዛቸው ዛሬ የሚደረገውን የምድቡ መርሃ ግብር ተጠባቂ አድርጎታል። ግብጽ ማላዊን በካይሮ ኢንተርናሽናል ስቴዲየም የምትገጥምበት ጨዋታ ምሽት 4 ሰዓት ላይ ይጀምራል። አዲስ ሸዋስ በተለይ እነዚህ ሁለት ጨዋታዎች ወሳኝ ናቸው። እኛ ከጊኒ በመንጫወትበት ሁለት ደርሶ መስ ጨዋታ እዛ ማላዊና ግብጽ ይጫወታሉ ሁለት ጨዋታ። እዚህ ቢያንስ የሆነ የሚጠቁመን ነገር ስላለ ከዚህ ደርሶ መስ ጨዋታ ጀስት ሚኒመም አራት ነጥብ ማሳካት ብንችል ወደ ቀጣይ ማለፍ የምንችልበትን አንድ ነገር ማግኘት እንችላለን። 6 ነጥብ ማግኘት ብንችል በቀም በመሪነታችን መቀጠል እንችላለን። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ ከጊኒ ጋር ከሚያደርጉት ሁለት ወሳኝ መርሃ ግብር በፊት ለሀገር ውስጥ መገናኛ ብዙሃን መግለጫ በሰጡ ዋሊያዎቹ ቀጣይ የሚያደርጓቸውን ጨዋታዎች ጥንቃቄ እንዲያደርጉም ያስገድዳቸዋል። በዚህ ምድብ በሚደረጉ የዛሬ ሁለት ጨዋታዎች አንድና ከዛ በላይ ግቦችን አስቆጥሮ የሚያሸንፍ ብሔራዊ ቡድን የምድቡን የበላይነት የሚይዝበት ድል መኖሩ የምድቡን መርሃ ግብር ከወዲሁ ተጠባቂ አድርጎታል። የዚህ ምድብ አራተኛ ጨዋታ በመጪው ማክሰኞ የሚደረግ ይሆናል። በሌላ በኩል በጉዳት ከዋሊያዎቹ ስብስብ ውጪ ሆነው ስራፌል ዳኛቸው የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ጥሩ ውጤት እንደሚያመጣ ያለውን እምነት ገልጧል። በኢትዮጵያ ብሔራዊ ቡድን የቅርብ ጊዜ ውጤት ወሳኝ ሚና የነበረው አማካዩ ስራፌል በጉዳት ምክንያት ከቡድኑ ጋር ወደ ሞሮኮ አልተጓዘም። አሁን ከፋሲል ከነማ ጋር የሚገኘው ስራፌል ዛሬ የኢትዮጵያ ብሔራዊ ቡድን ከጊኒ ጋር ለሚያደርገው ጨዋታ መልካም እድል ተመኝቷል። ቡድናችን የሚገኘው ሞሮኮ ነው። ያው መልካም እድል እመኛለሁ። የተሻለ ውጤት ይዞ እንደሚመጡ ተስፋ አደርጋለሁ። ሁላችንም ያው በድል እንድንመለስ ያው እንጸልያለን። ከብሔራዊ ቡድን ጨዋታ ውጪ ወደ ሆነው ዜናዎች አለፍን። ቅድሚያ ለሴቶች 5 ኪሎ ሜትር የጎዳና ላይ ውድድር የፊታችን እሁድ በርካታ ተሳታፊያን በተገኙበት ይደረጋል። በውድድሩ ላይ በኤሊት አትሌቶች ዘርፍ ተሳታፊ የሆነችው አትሌት ጽጌ ገብረሰላማ ከማሸነፍ በዘለለ የርቀቱን ክብረ ወሰን ለማሻሻል እንደምትሮጥ ከኤቲቪ ጋር በነበራት ቆይታ ተናግራለች። አብርሃም ተስፋዬ ተጨማሪ ዘገባ አሰናድቷል።
مالدن كتبه ودمي جنيو ياتليتوش يملما مجاش سفرات اغين تنال ازي لما مرسي ادرقوكا جنينا اتشو واتليتوش مكاكل دقمو የፊታች ቸንውድ ቀድሚያ ለሴቶች የ5 ኪሎ ሜትር የጎዳና ውድድር ላይ የምትሳተፈው አትሌት ጽጌ ገብረ ሰላማ ተገኛለች። አትሌቷ ከዛሬ 3 ዓመት በፊት በተደረገው ቀድሚያ ለሴቶች የ5 ኪሎ ሜትር የጎዳና ላይ ሩጫ ውድድር አሸናፊ እንደነበረችም ይታወሳል። በሰዓቱም ያስመዘገበችው ሰዓት የቦታው ክብረ ወሰን ሆኖ ተመዝግቧል። አሁን ላይ ግን ያ ክብረ ወሰን በሌላ አትሌት ተሰብሯል። ይህንን ሪከርድ ለማሻሻል ብሎም ለማሸነፍ ዝግጅቷን በዚህ በኮተቤ በሚገኘው የአትሌቶች የመለማመጃ ስፍራ እያከናወነች ትገኛለች። ለአትሌቶች የሚስማማ መልካም ምድር ያላት ኢትዮጵያ ለስኬታችን ትልቁን ድርሻም ተወስዳለች ስትል አትሌት ጽጌ ገብረ ሰላማ ተናገራለች። ኢትዮጵያ ባዛኛ ያው እንደምታውቀው ነው ቦታው አቃማመጡ ወጣ ወረደ የበዛበት ነውና ለዛ ነው ደሞ ከሌላ ሀገር እኛ ጎልተን ምንታየው ማለት ነው። ለዛ ይመስልኛል እኔ እና ያው ሀገራችን በጣም አሪፍ ነው ለአትሌት ምሆን ስፍራ ነውና በጣም ነው ደስ የሚለኝ። ታዲያ ይሄ መልካም ምድር ባግባቡ ተጠቅሞ አትሌቱ አቅሙን የሚያሳይበት ውድድር መዘጋጀቱ ለአትሌቶቻችን ጠቃሚ ነውን ብላለች። በሀገራችን በአዲስ አበባ ውስጥ ያው ብዙ ውድድሮች ቢኖሩ አትሌቱም ያው ተጠቃሚ ነው የሚሆነውና በዚህ ያው ጥሩ ሐሳብ ነው ጥሩ አሰራር ነው ጥሩ አካሄድ ነው እና ለነዛ ለተላቅ ሩጫና ለቀድሚያ ለሴቶች ለሚያዘጋጁ በጣም ትልቅ ክብር አለኝ ትልቅ አክብሮት አለኝና በጣም አመሰግናለሁ ከልብ ነው ወዳችሁ በዚህ መቀጠል አለበት። እኔም ቦንትላለች አትሌት ጽጌ ገብረ ሰላማ የፊታችን ወደ የሚደረገው ውድድር ባሸናፊነት ለመወጣት እሮጣለሁኝም ብላለች። ከዚህ በፊት የነበረኝ ዝግጅት ለ5 ኪሎ ሜትር በጣም ነው ተዘጋጅቼ የገባሁበት እና ለዛ ነው ክብሮሶንም መስበር የቻልኩኝ ማለት ነው። እና አሁን ደግሞ የበለጠ ከሱ አቅምም ከዛ የበለጠ ነው ያለኝና አሁንም ያው ከእግዚአብሔር ፍቃድ ክብሮሶንም ሰብረዋለሁ ብዬ አስባለሁ። ካልሆነ ግን ያው አንደኛ ለመውጣት ነው የምገባው። ለሱ ብዬ ዝግጅት አላረኩም ግን ደግሞ ያው ካለኝ ፐርፎርማንስ አንጻር ያው ክብሮሶንም አሻሽለዋለሁ ብዬ አስባለሁ ከእግዚአብሔር ጋር። ለእናትነት መገለጫው መነሻዋ ሴት ናት የምትለው አትሌቷ ሴቶች በአደባባይ ሐሳባቸውን እንዲገልጹ ላደረጉ አካላትም ምስጋና አቅርባለች። ሴት ማለት ያው እናት ናት እህትም ናት ሁሉም ነገር ናት እና እናት። ስለዚህ ያው ሴቶች እንደዚህ ወደ ዓለም አደባባይ ወጥተን ሐሳባችን እንድንገልጽ ስላደረጋችሁልን ያው በጣም ነው ደስ የሚለኝ። ያው ሴቶች ተጨቁነው ነው ያለፉት ድሮ እናቶቻችንና አሁን ደግሞ ያው እንደፈለግን ሐሳባችን ገልጸን እንደፈለግን ነው ወጥተን የምንገባውና ያው በጣም ደስተኛ ነን። የፊታችን ውድ በርካታ ተሳታፊያን የሚገኙበት የ5 ኪሎ ሜትር ቅድሚያ ለሴቶች ውድድርን እንዲሳተፉም አትሌቷ ጥሪዋን አስተላልፋለች። የፊታችን እሁድ ቅድሚያ ለሴቶች ውድድር ስለሚደረግ አብረን እንሮጥ ኑ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም አማራጮቹ ይህንን ውድድር በቀጥታም ያስተላልፋል።